ጄኔራል ብርሃኑ ጁላን ነው። ጄኔራል ብርሃኑ ጁላ በቀድሞ ሰራዊት ውስጥ አየሩ ላይ ነበር። በሽሬው ጊያ የተማረከ ሲማረክ አስራለቀይ ነበር። የኦሮምኛ ቋንቋ ተናጋሪ መኮንን ነው። እንግዲህ የሶዬ ከመጀመሪያ ወደ ኢሂድን ያው ኦዲድ ገና ተዋቁ ስለ ነበር። ከዛም ወደ ኦዲድ ተሸጋግሮ ከ87 በኋላ የሁሉም የድርጅቶቹ ሰራዊት ፈርሰው ወደ መከላከያ ስኬድ በዚህ መንገድ ወደ መከላከያ የመጣ ጄኔራል ነው። እንግዲህ የብርሃኑ ጁላ ምን አይነት ጄኔራል ነው ብለን ስናስብ ከቲፒኤልኤፍ ጄኔራሎች ውጪ በአብዛኛው የሚጋሩት ባህሪ አላቸው። በአብዛኛው ከህዋት ውጪ ያሉ ጄኔራሎች ምንድን ነው የሚጋሩት? አደርባዮች ናቸው፣ ፈሪዎች ናቸው፣ አለቆቻቸው ይሏቸዋል። እና በእስራኤል ጣልቃ አትገባም አትግባ ብለው የመጋፋት እንትን የላቸውም። አሁን ለአድማጮቻችሁ ለእናንተ ሚዲያ አድማጮች ክሊር እንዲሆን ብርሃኑ ጁላ ተጋፋጭ አይደለም የሚለው ለማንሳት አሁንም ተሞክሮ ኤግዛምፕል እናነሳው በኢትዮ ኤርትራ ጦርነት ጊዜ ነው። በኢትዮ ኤርትራ ጦርነት ጊዜ 22ኛ ክፍለ ጦር የምትባልን ባድሜ ላይ ይዞ ይመራ ነበረ። እና በሚመራበት ሰዓት አዛዡ እሱ ነው። የእሱ ምክትል አዛዥ ደግሞ የህዋቱ ሜጀር ጀነራል አሁን ወጥቷል፣ ተባሯል ማለት በጡረታ ተገሏል፣ ሙልጌታ በርሄ ነው። እና ልክ ጦርነቱ ሊጀመር ሲል አሁን ሰላም አስከባሪ ሄደ አንድ ጀነራል ዮሐንስ ገብረ መስቀል ይባላል። ያው ህዋቱ ውስጥ ቀላል ነገር ነው በቅጥል ስም መጥራት። ጠማማው ይሉታል፣ ለምን እንደሚሉት አላውቅም። ቅድም ኳርተር ይሉታል። አንድ ደግሞ ከአዲስ ሰመራ ተመደበ ያልኩን ጀነራል የሰቆጣ ተወላጅ ነው፣ ኢሂድን ነው፣ ባዲን ነው፣ የአማራው ክልል አይነት እንዲመስል አድርገውታል። ምልን ጀነራል ዘውዱ በላይነን ዘውዱ ሊስትሮ ይሉታል። ቅጥል ስም የተለመደ ስለሆነ ሰዎች እንዲለዩት ጠማማው ብዬ መገልጽል ሰዎች እንዲገ ሁለት ጀነራሎች ሁለት ዮሐንሶች ስለሆኑ ነው ህዋት ውስጥ እና ይህኛው ሲኒየር ነው ዮሐንስ፣ እሱ በበላይነት ይመደባል። የክፍል ጦሩ ላይ በበላይነት ልክ ከተመደበ በኋላ ስልጣኑን ሙሉ በሙሉ ከብርሃኑ ጁላ ላይ ነጠቀው። የተረፈችዋን ስልጣን ደግሞ የብርሃኑ ምክትል የሆነው ሙሉጌታ በሬ ቲፒኤልኤፍ ስለሆነ ነጠቀው እና ጦርነቱን እነሱ ሁለቱ መሩት። ጻርቃን በእርግጥ ጦርነቱ ሊገባደር ሲል ዮሐንስ ወደ ሌላ ሙሉጌታ በሬም ሌላ ክፍለ ጦር ላይ ስለተመደበ የተወሰነች ወራት ብርሃኑ ጁላ ሊመራ ችሏል። ግን ይህንን ሁኔታ ጻርቃን ራሱ በመድረክ ላይ አንስቶታል። ዮሐንስ ህዋት ነው፣ ሙልጌታ ህዋት ነው፣ እናንተ ከላይና ከታች አፍናችሁት ሰውየውን አላሰራላችሁት ብሎ በግምገማ ላይ አቅርቦታል። ይህንን ግን አላሰራሉኝ ብሎ ማቅረብ የነበረበት ተመልካች ሳይሆን ራሱ ብርሃኑ ጁላ ነበር ነው የኔ እምነት። ስለዚህ የሰውዬ ነገም የታማዦሱም ቢሆን ጣልቃ የዝ አዛዦች ወይም ምክትል የታማዦሮቹ ጣልቃ ቢገቡበት ባይ በስራ ጣልቃ ትግቡብኝ ይላል አይልም ነው ጥያቄው። እና ይሄ የሰውየው ደካማ ጎን ነው። እድሜው ወደ ስልሳዎቹ የደረሰ ነው። ያው በደንብ ፊዚካሊም ጤናማ የሚባል ነው። እንግዲህ ከሞላ ጎደል ብርሃኑ ጁላ የሚጠቀስ ነገር ብዙ የለውም ከዚህ ውጭ።